አያታቹ ወንድሜ አማኑኤል ለጌታ ክብር ጭብጨባ ለልታ ደስ ይላል አንተ አማኑኤል በወር 10 ሺህ ብር ያገኘክ በኢዳ ውስጥ ያለው ወንድሜ አንቺ ኢሙ አንቺ ገነ አንቺ ጥሩነሽ አንተ ታደ አንቺ ለጌታ ክብር ጭብጨባ ለልታ ደስ ይላል አንደ ቁሚስቲ እንዴት ነሽ? እስቲ እግዚአብሔር ሆይ በስቲ እግዚአብሔር ሆይ ስሚ ይባረክ ስሚ ይባረክ ስለምስክር ስለምስክር ምንሽ ናት? ልጄ ናት። ቶሎ ታነ እንጂ ለጌታ ክብር ጭብጨባ ለልታ ደስ ያለው ነገር አለኝ እኔ ስለነገር ነገር ሃሌሉያ አሜን ተመሰክሪያለሽ? አዎ። ተመሰክሪያለሽ? በስማ ተመሰክሪያለሽ? አዎ። ፓስፖርቱን አምጪሽ። እሺ። ለጌታስ? ለጌታ ክብር ጭብጨባ ለልታ። ሃሌሉያ አሜን። እንደዚህ አይነት ጉዳይ ይቻላልም። ለጌታ ክብር ደስ ያለው ሰው ለታ ጭብጨባ። እንዲያ ወይኔ አንድ በይ አንድ ሁለት ሶስት አራት አምስት ስድስት ሰባት ሰባት ወልጃለሽ። ለጌታ ክብር ሃሌሉያ። ባሌ እንኳን ደስ አለ። ባሌ እንኳን ደስ አለ። ደሞ ትመጣለህ ጌታን ትቀበላለህ። ደሞ ትመጣለህ ጌታን ትቀበላለህ። አማኑኤል አማኑኤል ደሃ አትሆንም። ገንዬ ነገርሽ አይበላሽም። እሙ አንቺ እንኳን ደስ አለሽ። ወንድሜ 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 እዛ ጦር ሜዳ ቦምብ አይበላም። በህይወት ትመጣለህ። ለጌታ ክብር ጭብጨባ። ዲቤሲ ወደ ኤነርጂ እንዲያርግ ሲማይን በይ ሲማይን እንዲያርግ ያለ እኔ ግን ሲማይን ከዚህ በኋላ እኔ የቀለም አስተማሪ ሆኜ የሚቀመጥ አይመስለኝም። ካንተ ጋር የወንጌል አስተማሪ ሆኜ ሰባተኛው ቀን ይፈሳል ከመረ ሽታ መናደስ ቤታ
بدلي بدلي بي ايتي جنيه عايزوش بلبتش كنتي جبودام زاري هوارو يزالي انا جيتا بالبيتش على موتهم نكتا كبرت انت بارتا كان كافي كوتا انت كتن عقرك يما يهون من عال تزاس كوتا يجعل مسي مس كانات في كوتا رم زمنون تبدو منقاتو عيقر Wait it! Tis us coming down!
ይዛቱን ከፈረው ሰንደክ ለዘሊላቱ አ የተሰወረው የናንተ ነገር በዚህ ወር ይገለጣል አሜን ሞት የተባለው ነገር በህይወት አለ አሜን እጅና ወዛወዛና የሞተው የኔ አይደለም የሞተው የኔ አይደለም የኔ ነገር አይሞትም የኔ ነገር አይሞትም የኔ ነገር አልሞትም የኔ ነገር አልሞትም የኔ ነገር በህይወት አለ የኔ ነገር በህይወት አለ በኢየሱስም ነገርሽ በህይወት አለ አሜን መኮንን ናይ ተለብ ልጅ ውጭ ጓይ ለጌታ ክብር እልልታ ጭብጨባ ይስ እንዴት ነሽ ዳምሰ ምንሽ ነው ዳምሰ አባቴ ነው አባቴ ነው አንቺ ስንት ልጅ አለሽ ሁለት ልጅ አለኝ አሁን ታጥለሽ ልጅ ነው እንዴ አዎ እ ሌላ ሁሉ የራሱ ጉዳይ ግን ያብስራ ምን ታደርጊያለሽ ሰው ሁሉ እንደዛ ያለኝ ደሳለ ሰው ለእግዚአብሔር ክብር እልልታ ጭብጨባ ይስ ጽና ጽና አለቱ ላይ ጽና በኢየሱስ ላይ ጽና በውድ ላይ ጽና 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 አለቱ ላይ ጽና በኢየሱስ ላይ ጽና በውድ ላይ ጽና Hallelujah. Amen. Jesus. Simi Barak. Amen. You know, you're going to be a good one. I'm going to be a good one. ልጄ ምን ገና በ2011 አንተ ሳትወለድ ትንቢት መጥቷል አንተ በቃል የመጣ ልጅ ነህ ልክ ነኝ አዎ ስለዚህ በቃል የመጣ ልጅ ዝም ብሎ ይሞታል አይሞትም ምን አልሽ አይሞትም ልጄ መቼም አይሞትም አንቺ ብለሻል ብያለሁ እኔም ተሰምቻለሁ ብያለሁ አንተ ሰው ሲሞት አይሆንም በሰንደት እንዲያርጋጭ እንዲያርግ አሹ ሀ አሹ እንዲያርግ አንቺ ማብታም ትሆኛለሽ እኮ ምን ብላ ጸልያ ቆይ ወይ ኢየሱስ ምን ላርጋልኩ ያው አሹ ያውልሽ አብራ ምንድን ነው አረብ ሀገር እንኳን አንቺ አይደለም እሺ ዘሮችሽ እንዳይሄዱ እንዳትሄጂ አንቺ እዚህ ትባረኪያለሽ አሜን አንተ መኮንን በዚህ ካንተ ጋር መኖርህ ነው ግን መኖርህ ይደክ ነው ናይስ አንቺ ትሎ በዚህ ናይስ ደስ ሳለ ሰው ለጌታ ክብር እልልታ ጭብጨባ ይስ ዘርግጅሽን ባሌ አይዞ ይሄ ባጃጅ አይመጥንህም ወደ መኪና ተቀይሯል ደማቀች የምትባለው ተሳለው ለጌታ ክብር